ወንድማችን ስለ ሱሳውን ስለ ኢቱ ነው ለመስከረ ወጣው ኢቱ ምትኖረው ሳውዝ አፍሪካ ነው ባለፈው ሳውዝ አፍሪካ ሄደ ነበርና እዛ ጉባኤ ላይ ተገኝታለች እዛ ተገኝታ ልጅ አልነበራትም ለሶስት አመት ሙሉስ ልጅ አልነበራትም ጫርቅ ይዛ ነበር የተገኘ ደርባን ላይ ማለት ነው የጸለቅ ጫርቅ ይዛ ተገኘችና አስነሳት አንቺ በዚህ አመት ልጅ ትወልደሽ ለምስክነት ትመጫለሽ ብለ እዛ ጸለቅላት አንተ እንዳልከው በአመቱ ሴት ልጅ ወልዳ አመስግልኝም ብላ ወደዚህ ለካለች ወንድማችንን ደስ ያለው ለጌታ ክብር በቤት ልጅ የላትም ነበር ልጅ የላትም ሶስት አመት ልጅ አልነበራትም እና ተጨንቃ ነበር ጉባኤ ተገናኘችው ጫርቅ ይዛለች የሆነ ጫርቅ ይዛለችና ጫርቅ ልጅ እህት እዚህ ጉባኤ አለች ብለ አስነሳት በዚህ አመት ትወልጃለሽ አልካት አን ወልዳ ወንድሜ ሂድና መስክር ወደዚህ መምጣት አልቻለ ነብይ ብላ ነው ወደዚህ ላከችው ደስ ያለው ሰው ለጌታ ጨባለ ያለች ያለችው ከጡት ካንሰር ከጨጓራ በሽታና ከስኳር በሽታ እንዲሁም ከታይፎይድ በጣም ለሰባት አመት ሙሉ ተሰቃይ ነበር አለች እና ያልሄድኩበት ሆስፒታል የለም አለች ከዛ ሪፈር ተጽፎልኝ ከአንድ ሆስፒታል ወደ ሌላኛው ሆስፒታል ሪፈር ጡቴ እንዲቆረጥ ሪፈር ተጻፈልኝ አለች ከዛ ፈርቼ በኋላ እንዴት ሆናለሁ ብዬ እየሰጋው ያለው ገስታውስ ገባሁኛለች ገስታውስ ገብቼ ተጸለየልኝ ከሁሉም በሽታ ነጻ ወጣው ትላለች ለጌታ ክብር ለልታ ጭብጨባ በጣም ደስ ያለኝ ነው ተደሰትኩ በህወቴ ለመኖር አልተቻልኩም ብዬ እየለቀስኩ 7 አመት ቆይቻለሁ ካንተ አፍ የወጣ ቃል ወዲ እኔ ድኛለሁ ከአራት በሽታ አንደኛው ካንሰር ሁለተኛ ስኳር በሽታ ሶስተኛ ጨጓራ አራተኛ ታይፎይድ ጉባኤ ቆሞ ለጌታ ክብር ያለው ጌታ ክብር ለልታ ሲ እሰ አልከሰርኩም አላፈርኩም አንተን አንተርብዬ አልከሰርኩም አላፈርኩም ጌታ ጌታን ብዬ ከትላቱ ሳር ባሰ መስጋና ሃሌሉያ አንዴ ቁጭ ወርሲ እነመለሽ በተለይ በካንሰር በሽታ ለምትሰቃዩ ሰዎች ምን ማለት ፈልጊያለሽ ከዛሬ ጀምራችሁ ገንዘብ አታውጡ የትም አትሄዱ ከሐዋርያው አፍ የወጣ ቃል አንድ ጠብ ብሎ መሬት ላይ አይወርድም ስለዚህ እነን እሱን እንደኔ አምናችሁ ወደዚህ ኑና ተፈወሱ ይላለሁ ሃሌሉያ እስቲ ሁለት እጃችሁን ከፈርጉ እስቲ ሁለት እጃችሁን ለካ ህይወት ከቃል በፊትና ከቃል በኋላ ይለያል ይለያል ከቃል በፊት ለሰባት አመት ተሰቃየው ከቃል በኋላ ከሁሉም በሽታ ዳንኩ ለጸለይላችሁ እግዚአብሔር በዚህ ወር ውስጥ ከየትኛው ድካም ነጻ ያወጣችኋል አሜን ከስጋ ድካም አሜን ከመንፈስ ድካም አሜን ከየትኛው ድካም ነጻ ያወጣችኋል አሜን ሲገድ ያገኛችኋል አሜን እሰይ እንኳን ደስ አለሽ ተባርከሻል ስሜ በላይነሽ ነኝ የሆነልኝ እዚ ባለፈው ፕሮግራም ነበረ የባለቤቴ ያጎቱዬ ልጅ በጣም በካንሰር ታሞ ነበረ ያንን ውሃውን እዛ መሃል ላይ ቁጭ ብዬ አጸልዬ ወኩኝና ፈራላይዝ ሆኗል የስድስት ልጆች አባት ነው ገጠር ውስጥ ነው ወስጄ እሄንን ውሃ እናንተ ወስዳችሁ አጠጡትና እኔ ተመልሼ ሄዳለሁ ብዬ ተመልሼ ደግሞ ሁለት ውሃ በ30 ብር ገዝቼ አጸልዬ ወስጄ እንደገና ደግሞ ቤቱ ላይ ሞት አይሆንም ሀዘን አይሆንም ብዬ አንዱን ውሃ ሚስትዮን ድፊ ብያት አስደፍቻት አሁን እኛ ስንሄድ በ10 ብር ውሃ
እንደ ተዘርግቶ ተኝቷል ማለት ነው ማንንም አያቅም የመጣው ሰውን ማንንም አያቅም እሱ የማያቀውን እስቲ ውሃውን ከጠጣ ወዲ ተነሳና ቡና ለጠጣ ቆለቁሉልኝ አለ ተነስቶ ቡናውን ጠጣ ቆሎ ተቆላና እስቲ ያክስቴ ልጆች የተለዩት አሉ እስቲ ኤልያስን አስረትን ጥሩልኝ አለ ሲል እነሱ የሉምና አንተ አሁን ይሄንን ቡና ጠጥተ አመስግነተው እግዚአብሔር ደርሶልኛል አለ ከዛ እንደገና ደሞ ፕሮግራሙን ያው እየተከታተልኩ ነው በ30 ብር ውሃ ላይ አንዱን አጠጣውት እንዳለ ፋራላይዝ የሆነው ሰውዬ ከእንደ ሰውነቱን ቀባና በኢየሱስም ካም በኋላ መነሳት ይሁንል ሲብል ከዛ ተነሳ ተራመደ እኔ ቤት በቀደም ለታ መጥቶ ሐሙስ ለት መጥቶ አመስግኖ ተመልሶ ወደ ቤቱ ሄደ ለእግዚአብሔር ክብር እልልታ ነብይ እሷያለች ያለችው የደም ካንሰር ነው እና በደም ካንሰር ነው የሚሰቃየዋለች ያልሄደበት ሆስፒታል የለም አለች ከዛ ብዙ ተንከራቶ እዚህ መጣሁኝ ቃል አወጣልኝ አለች በውሃ ላይ ከዛ ልክ ሄጄ ውሃውን ባጠጣውበት ሰዓት ሄዶ ሲመረመር ከደም ካንሰር ነጻ ወጣል ነው የምትለው በዚህ ቤት ለሚሰራው ለእግዚአብሔር ክብር እልልታ ጭብጨባ አንደኛ መጀመሪያ ስትመጡ ጉልበት በቤታችሁ ላይ ጸልያችሁ እግዚአብሔር ወይ ዛሬ እኔ ሄዳለሁ ከኔ ቀደም ብላችሁ ነው እግዚአብሔር ይሰራል እግዚአብሔር ያደርጋል የማያደርገው ምንም ነገር የለም እግዚአብሔር ለእግዚአብሔር ሁሉ ይቻላል ከካንሰርም ከኤችአይቪም ከሁሉም በሽታ የሚያድነው ክርስቶስ ብቻ ነው እሱ አይደለም ክርስቶስ ነው በሱ ነው የሚሰራው እንደዛ ነው ማለት